ወጣ ነው ምን ይሰራ ምን እውነት ለማንኛውም ለወጣ ነው ቆይ ምን ነው እውነት አያጃፈረ አይ አይ እንካ እሺ ቆይ ያ ከሰል ማንደጃ ነው አዎ A few moments later. ልጅ ምን ነው? ልጅ ዳሚዳስ ዳሚዳስ ቤቶስ ምን መስራት እንዳለበት ግራ ገብቶ ሳይቀር ወይም እንደኔ ፊልም ያዩ ምን መስራት እንዳለበት ተነስተውታል መልሳችሁ አው ከሆነ አዲሱ መጣችን ላስተውቃችሁ ሽሮ ወጥጣለሉት አሰራሩ በጣም ቀላል ነው ሁለት ማንኪያ ሽሮ እናረጋለን አው በትንሹ ከዛ ዘይት ነው የምናረገው ዘይት ማረግ ማፈልኩ ከሆነ አለ ማረግ ብቻ እኔ ስለማወደረው ከዛ ውሃ ነው እናደርገው ግማሽ ውሃ ከዛ አንድ ላይ ማዋሃድ ነው ዛሬም ሽሮ በጥጥል ባላ ነው ዝጋንቺ እነንም ያጠስንቷል ድራሻችን በሁሉም የገበያ ማከራትና ወፍጮ ቢታገኙታል ወይም ትያለም ይጥቀት ኪሎ 63 ብር ነው ሳቸው ጋር ከሳቸው ይለምጣል ሌላ 65 ብር ነው ሽሮ በጥጥል ማን ቻክስተ ግን ሰድነ ቢርዳ ሽሮ በጥጥል አታረስማ ባለፈው ሳልነግር እናቲማ መግሪ ተጣበሱ የምር ነው አራቀል ነው አቀውከው ነው ያለም የምር የምር አታስማኝ ደስ የሚል ወሬ ድንገረ ያው ግን ለማን እንዳትናገር እናቲና መግሪ ተጣበሱል ነገር ያለው አደራ ለማን እንዳትናገር እኔ አንዴ ነገርኩ ነጭ እንዴ ባለፈው መንገድ ምን ይሆንክ ነው ራሴ አንዴ ታሪክ ሰው የሚነግረህን ነገር የራስ አስመስለ መናገር ታቆማላት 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 ነቢ ተጣበሱ በጣም ደስ ይላል አዎ ሳምንት ምንድነው ፈልጊው? እንደምትሰው ቀላል አይደለም። እናት ምን እንደምፈልጋል ምጥየኩሽ? አባት ምን እንደይፈልግ አይደለም። ወንድሞች ጀቶሽ እመለከተኝ። አንቺ ምንድነው ፈልጊው? ከባድ ነው። መልሽልኝ ምንድነው ፈልጊው? ቲክቶክ ላይ ፎቶ ባክ እንድታረጋይ ነው። ዝጋው በቃ ውሃውን ዝጋው እንደውም ተውሽ እቺ ምን ስነ ስርዓት አልተማረችም እንዴ አረ እንኳን ቀረችብኝ የዛሬ ምክሬ ለሴቶች ነው ወንዶች እለፉ አንዳንድ ሴቶች ምን ስትሉ እየሰማው ነው እኔ ማገባው ፈረንጅ ነው ምናምን ትላላችሁ ሴቶች ፈረንጅ እንዳታገቡ የትኛው ፈረንጅ ነው የሚረዳሽ አንቺ ካገባሽ በኋላ ትንሽ ቆይተሽ ቦላሌ ለብሰሽ ካልሲ አርገሽ ጸጉርሽን ቂቤ ተቀብተሽ ሰፈር ያሽተትሽ ምናምን ቤት ውስጥ አንቺ ከሰል ያረገፍሽ በቆሎ ልጠብሽን ሐሳብሽ የትኛው ፈረንጅ ነው የሚገባው እኛ ነን እኮ የሚገባው ፈረንጅ ነው ያላችሁኛ ላይ እንዲ ኩፍስ ምትሉ ሴቶች አራጋ ማስሎሽ ነው አሁን እየዞራችሁ ሀሜት ሰፈር ውስጥ ሴቶች እድር ብላችሁ ትሉ ፈረንጅ ሊገባው ሴቶች እድር ነቅዲ ወይ እዚህ ሪሌሽንሺፕ ውስጥ መቆየት አልችልም ኦኬ በቃ አልተናደድሽ አልተናደድኩም ለምን እናደዳለሁ ኢትስ ፓርት ኦፍ ላይፍ እኮ ትናደጃለሽ ብዬ እንዴት እንደምነግርሽ ግራ ገብቶኝ ነበር ምንም ማለት አይደለም ሚት ይችላል ቻው እንግዲህ አትጥፊ እሺ ቆይ ግን እህ ለምን ለምን ማለት ያው ኖርማል ነው ግን ለምን
በተንፈስ ከመያቀተኝ ድረስ ነው የምትቆጣጣረኝ። ሶ በጣም ማስጠላ ሰው ነኝ። አይ እንደዛ ሳይሆን ምንም የማይገባኝ ሰው ነኝ። አረ እኔ እንደዛ በቃ ከንቱ ነኝ ብሞት ነው የሚሻል። አረ አትልቅሽ እኔ እንደዛ አላልኩም። ግራ እያጋባኝ ነው። እንጣላ። እሺ በቃ ተመለሰን አንድ ላይ ነው። እሺ ምንድነው የተፈጠረው? የትምርተም ሆነ የሥራ ማስረጃ እንደሌለ ሰምቻለሁ። በጣም ደስ ይላል። በጣም በእውነቱ እንደዚህ አይነት ሰው ነበር ስንፈልግ የነበረው። መስፈርቶቹን ነግራለሁ። የመጀመሪያው መስፈርት አለባበስ ነው። ከረባት እዚህ ድረስ ታንቀ ደም የጠገበ ቅማል መስለን መምጣት ያለብን። አለበለዚያ አትገባ። አው ሁለተኛው ደግሞ ጸጉር ነው። ጸጉሩን አንተ አሪፍ ነው በቃ የቤት ልጅ ሆነ ጸጉር ነለ አይወጣ ያገባ እዚች ጋር በኢንች ለከተ ነው። ወጣ ካለ በጠርሙስ ገባ አርገን ነው እናስገባ። ተግባባል? አው ትምርት ምናምን አልፋቤት እስከፍ ትችላለ እስከፍ በለው በለኔ ኮስ ከሲች ይሄን ይገባውት አንተ ይሄንንም ቦታ ሳትይዝ አትቀርም በእናት በጣም ያስደማምከኝ ነው። አው ሌላኛው እስኪ ቦርጭ እንደደድ ቦርጭ እንዲወጣ በስማ በቃ ስራውን ነገ መጀመር ትችላለ። ከዛ በፊት ግን ያቺ ሴትዮ ጉቦ በመጠየቅ ትጀምራለ። አጣያየቀን አይተን ቦታን መዝነን የምናስገባ ነው የሚሆነው። አመሰግናለሁ እማዬ። ዛሬ የሚገርም እንግዳ ነው የመጣሁልሽ። ኒሃ ነሽ ረማዬ ተረጋጊ እንዴ ሚስቴ ናት ከቻነን የመጣችው ፈጣሪ አለ እቺ ደግሞ የመንጥዝ ይዛናት ወንጋ ምን አለች ባህላችሁ ደስ ይላል ምግባችሁ መቅመስ ነው የምፈልገው ነው የምትለው ማይ ቴንጂ እቺማ ውሻችን እንፈልጋ ነው ልጅን ብላ አይደለም አልማዝ ውሻ እንደብቂልኝ ረማዬ እንግዳ ነች እንዴ ምን እንግዳ ነች አጦቹ ራሱ እኮ ድምጿን ሰምተው ጠፍ በፈጣሪ ይያለው አሶጣልኝ እኔ ይሄን ጠባባይን ማየት አልፈልግም ጉድ ፈላ አንተ እየተቆጣችሁ እኮ ነው ሳለ ቀደም ለቀደም ጉድ ፈላ ወይኔ እናቴ ድረሽ ደህና ናቸው አቡዘን ያጭ ከሁሉም ሰላም እሰይ እሰይ አሜን አሜን እኔ እናት ወይ ምጽላልማ አድጋ አታውቂያትም እኮ አታውቂያትም ዘግተሹም እኮ ብታውል ይሰማል ለምንድን ነው የምትጮህ ማሚ እሺ እሺ እናት እሺ እሺ ሁሉንም ሰላም በይልኝ እልልሻለሁ እሺ በነገራችን ላይ ድፍን ሁለት ሰዓት ስልክ ላይ ነበርሽ በእንቺ አሁን ይሄንን ቁጥር አቦዘን ቡልቡላ ጎረቤቴ ከኛ ቤት በላይ የነበረችው ብለሽ ሴቭ አድርጊልኝ እንኪ እንዴ ብሎ ነው ይሄን ሁሉ ሴቭ የሚያደርገው ስልኩ ልታፈነጁ ነው እንዴ ነው እኔ ስልክ ለሚሞላው ምን እንደዚህ ያደረገሽ ይሙላ እስከሚችለው ድረስ ጻፊ እስከሚችለው እሺ ይሄ ምንድን ነው የሚለው አበራሽ ነው አቦካች እኮ ነው የሚለው እናትሽ ላይ ማፌዝሽ ነው አስተካክየዋ ነው አለማውቄን እየነገርሽኝ ነው ውሃ አብዝቶ መስጠት ነው ድጋሚ ያስፈልኝ እንዴት ነው ማርሸት ወጣርክ ሰራችልን ጥቁም ቡና እኔ ደሞ ስቀደው ትንሽ ከጠነ መስሎኝ ሲቀጥል ነው ጥሩ እኔ በበኩሌ ተመችቶኛል ቡና ሎሚ ግራው ነጭ ሽንኩርት ድጋሚ ታስፈልኝ እንደሆነ እናያለን እሱስ እንዴት ነው ድሮስ በእኛ አይደል ይወጣሹ ረሰናፈጠኝ ቆንጆ ነው ስቀደው ራስ አላማረኝ በጣም ቆንጆ ነው ጣፍጥ አይችልም እኔ ተመችቶኛል አንዴት ቀምሶት እንዴ ብቻ እና እንዲሁም እኔ ጌታ ቸርስም በል የኔ አራዳ ሏን አስጨርሽልኝ እዚህ በኋላ ተስፍሽዬ ቁርሳችንን በልተን ቡናችንን ቋ መሳይም በልች ለማን ብዬ ጎረቤት ቤት ለማን በለሽ እራት እንኳን ወትሮንም እንቅልፍ ይረብሻል ግን የሷን ከሆነ እንጠጣለን አንቺ ቀን ሶስቴ ነው የምታፈው እስ ቢሆን ውዴ ቁርሴ ላይ ከጠጣው ለምን 10 ብሬ ንገፈግፋለሁ እንደምንም ብዬ እስከ መክሰስ እታገሳለሁ አንቺ ብቻ አስፈልተሽ ጠብቂ አነሳሽ አሁን ማታ ደግሞ ታፈያለሽ ጓደኞቻችሁ ጋር ልትዝናኑታችሁ ማለት ነው በፍቅር ገብታችሁ ሂሳብ ሲመጣ የምትኮራረፉት ነገርስ ያለው ሽኩቻ አንድ ሂሳብ ሰብሳቢ አለ አንዱ ለም የማይከፍለው ሰው አለ
አንድ ሳብ ሲመጣሽ ድቤት የሚሄደው ሰው አለ? አንዱ ለሚጨንቀው ሰው አለ? ዱንኪስ ውስጥ ከጣ አንድ ደግሞ ሁሌ የሚከፍለው ሰው አለ? አሃ ዴይ ባላንዲ ዴይ ባላንዲ ዴይ ባላንዲ ዴይ ባላንዲ ዴይ ጀመርኩኝ አውርቼ ተቀበለኝ በዴ አዛጋ ቁጭ በላ ወይኔ አኮረፈች እንዴ ዴይ ባላንዲ ዴይ ባላንዲ